ከጌም ርቆ መቆየትም ብዙ ተጽዕኖ ያመጣብን ነበር። እነዚህ የፍሬንድሊ ማች መዘጋጀቱ ለኛ በጣም አሪፍ ነው። በራይ ቡድኑ ምን አይነት ቦታ ላይ እንዳለና ሁላችንም ተጫዋቾች ደግሞ ምን አይነት 퍼ፎርማንስ እንዳለን ማየት እንችላለን። ከዛ በተጨማሪ ያው ከተሰባሰብን ቀን ጀምሮ በጥሩ ስነ ልቦና እና ደግሞ በጥሩ መንፈስ ትሬኒንጋችንን እየሰራን ነው። ነገም ማክሰኞን ባለን ጨዋታ የተሻለ ነገር እናሳያለን ብዬ አስባለሁ። የቤራይ ቡድን ባለው አቅም በፊፋም ደረጃውን በካፍ ያለውን ደረጃ ይሄንን ጨዋታ ተጫውተን የተሻለ ነገር ደረጃችንንም እናሻሽላለን ብዬ አስባለሁ።